ሳያቁ በቅልቦና የችግሩ አካል የሆኑ ግብር ከፋዎችን በማስተማር በመቅጣሰም በማስተማር ሀስተኛ ደረሰኝ መጀመሪያ የድርጅቱን ይጎዳል። ግብር ከፋዩ በየሳይቱም በጋዜጣም በተለያዩ ተቋሙ ሚዲያዎችም ጭምር አናውንስ አድርገናል። ግብር መክፈል የምንችልበት ሲስተም መዘርጋቱ በጣም የምንኮራበት የምንደሰትበት ነው። ስለ ደረሰኙ ምንነት ቀስ ብለሽ ጠይቂሽ። ያልገመትኳቸው ነገሮችን ያገኘው አሰጣጣቸው ላይ የተሻለ ነገር አለ፣ የሚቀርም ነገር አለ። ለአገር ተብሎ የሚከፈል ነገር መሆኑን ሰው ወዶት እንዲያደርግ የአስተሳሰብ ለውጥ እንዲመጣ መስራት ይኖርበታል። ስለ ሰርኩላሮች የተወሰኑ ነገሮች እናንሳ። ባልተደነገገ ህግ መስራት ምን ያህል የአስተዳደር ችግር ሊያመጣ እንደሚችል በሚያሳይ መልኩ ሊጠቀምባቸው ከሚችል በስተቀር እኛ ተግባራዊ እንዲሆኑ የማናደርጋቸው ናቸው። የገቢዎች ሚኒስቴር በዘጠኝ ወር አፈጻጸሙ በምስራቅ አዲስ አበባ ቅርንጫፍ ጽህፈት ቤት ከአነስተኛ ግብር ከፋዮች ጋር አገልግሎት አሰጣጥ ላይ የተመለከተ በኢሊሌ ሆቴል ሰፊ የምክክር መድረክ አዘጋጅቷል። ግብር ከፋዩ ጋር በየሶስት ወሩ የምናደርጋቸው ውይይቶች አሉ። አንደኛ የዘጠኝ ወር አፈጻጸሙና እንደዚሁም ደግሞ ለቀጣይ ምንድን ነው ማድረግ ያለብን፣ በተለይ ከግብር ከፋዩ ጋር ምንድን ነው ያሉ ችግሮች፣ ከግብር ሰብሳቢው ምንድን ያሉ ችግሮች በሚል ሁለቱንም አመጣጥኖ ለመሄድ እንዲያስችለን ታስቦ የተዘጋጀ የምክክር መድረኩ የተለያዩ የድርጅት ባለቤቶችን ያሳተፈ ሲሆን በተለይ ከሀሰተኛ ደረሰኝ ግብይት ጋር በተያያዘ ያጋጠሙ ችግሮችና መልካም ጎኖች በሰፊው ለምክክር ታዳሚው ቀርቧል። ከደረሰኝ ጋር ያሉ ችግሮች አንዱ ፓርት ነው። እኔ ያቀረብኩት አንዱን ክፍል ነው፣ ሀሰተኛ እና ደረሰኝ ጋር በተያያዘ። በሌላ በኩል ደግሞ ደረሰኝ አለመቁረጥ ሌላ ችግር ነው። ይሄ በዋናነት ድርጅቶች ለተጠቃሚ እቃ በሚሸጡበት ጊዜ ወይም በሌላ አነጋገር ቢዝነስ ቱ ኮንሱመር የምንለው ማለት ነው። ግብይቱ ከቢዝነስ ወደ ኮንሱመር ወይም ወደ ተጠቃሚ በሚሆንበት ጊዜ ደረሰኝ አለመቁረጥ ችግሮች ሰፊ ናቸው። ይሄ እንደውም የተለመደ አሁን እየተለመደ የመጣ ወንጀል ነው ማለት እንችላለን። ሻይ ቤት ተገብቶ፣ ምግብ ቤት ተገብቶ፣ ትልልቅ ሬስቶራንቶች ስጋን በትልቅ ገንዘብ ተጠቅሞ ማይቆረጥበት ነው። እና ይሄም በአንድ በኩል ምንድን ነው ተጨማሪ እሴት ታክስ ላይ የሚሰበሰበው ተጨማሪ እሴት ታክስን የማጭበርበር ነው አላማው፣ ደረሰኝ የማይቆረጥበት። ይሄም ከፍተኛ ችግር ነው እንደ ታክስ አስተዳደር እያጋጠመ ነው። ሀሰተኛ ደረሰኝ መጀመሪያ የድርጅቱን ይጎዳል። መመለስ የሚገባውን ብር ላያስመልሰው ይችላል። ሁለተኛ ሀገርን ሁሉንም ይዞ ገደል የሚገባ ነው። በተለይ ሀገር ላይ የሚፈጥረው የሀብት መደላድልን የሀብት ክፍፍልን ቫሪያንስ የማስፋቱ ነገር በጣም ከፍ ያለ ነው እና የንግድ ሕጉም በአግባቡ እንዳይመራ ሌላ ጉልበተኞች በንግድ ሕግ የማይመሩ ጉልበተኞች እንዲበዙና ሕጋዊ ነጋዴን እንዲያቀጨው የሚያደግ ተግባር ነው እና አሁን በወሰድነው ስልጠና ላይ እነኚህን ሰማው ሪስኩን መቀነስ የምንችልበትን አግባብ ይፈጥራል ማለት ነው። ምክንያቱም አራት ነገሮች አሉ። እነሱን ብናረግ ሰማው ሪስካችንን የምንቀንስበት ሁኔታ ይኖራል ማለት ነው። ስለዚህ በዛ መልክ ማወቁ መልካም ነው ለሁሉ። በኦዲት ጊዜ እያጋጠሙ ነው ያሉ በኢንቴሊጀንስ ስራዎቻችን እያገኘን ያለነው ግኝት አስደንጋጭ ነው። ለምሳሌ እስከ 9 ወር ብቻ ተቋሙ 24 ማሽኖችን ይዟል፣ ህገወጥ ማሽኖች። በእነዚህ 24 ማሽኖች ወደ 34 ቢሊየን ነው ሀሰተኛ ግብይት ተፈጸሙ። ይሄ 34 ቢሊየን ተጨማሪ እሴት ታክስ ላይ ብቻ ወደ 3.9 ቢሊየን ተጽዕኗል። መሰብሰብ የሚገባው ተጨማሪ እሴት ታክስ እንዳይሰበሰብ ምክንያት የሆነው ማለት ነው። እንግዲህ ንግድ ትርፉንም እንደዛው ያሰብን እንደሆነ ቀላል ገንዘብ አይደለም ማለት ነው። ይሄ ማሳያው ነው። እንዲሁም በህጋዊ ድርጅቶች ስም ተመሳስሎ የሚሰሩ የእጅ በእጅ ደረሰኞች እና ከማሽን የሚወጡ በጣም በርካታ ናቸው። እውነት ለመናገር ይሄ ከፍተኛ ችግር ነው የሆነ ያለው ብሎ መናገር ይቻላል። ሀሰተኛ ደረሰኝ የሚጠቀሙ ግብር ከፋዮችን ኦልሞስት ወደ 387 አካባቢ ደርሰዋል፣ የለየናቸው ማለት ነው እንደ ተቋምም። ስለዚህ እነዚህን ድርስና ያስገቡት እቃ የለም፣ ከውጭ ሀገር ውስጥ ያመረቱት እቃ የለም።
በህገ ወጥ ግን ደረሰኝ ብቻ እየሸጡ ያሉ አሉ። እነዚህን አንደኛ ግብር ከፋዩ በዌብሳይትም በጋዜጣም በተለያዩ ተቋሙ ሚዲያዎችም ጭምር አናውንስ አድርገናል። ስለዚህ ከነዚህ የሚመጣ ደረሰኝ ህገ ወጥ መሆኑን እንዲያረጋግጡ የተለያዩ ጥረቶችን እያደረግን ያለ ነው። የዛሬው ውይይት አንዱም በፕሬዘንቴሽን ደረጃ በማሳያ ደረጃም እንዴት ነው የሚሰራው፣ ግብር ከፋዩ እንዴት መጠንቀቅ አለበት የሚለው ጭምር እየቀረበ ነው ያለው። በዛ ደረጃ እያሳወቅን ያለ ነው። ሳያውቁ በቅን ልቦና የችግሩ አካል የሆኑ ግብር ከፋዎችን በማስተማር በመቅጣት ሳይሆን በማስተማር ስለ ጉዳዩ ግንዛቤ መፍጠር ስላስፈለገ በተከታታይ ይህን ስራ እየሰራ ያለ ነው። አሁን ለዚህኛው ቅርንጫፍ ጽህፈት ቤት ነው የተሰራው። ለሌሎችም እንደዚሁ ለባለድርሻ አካላትም ለግብር ከፋዎችም ግንዛቤ እያስጨበጥን ነው በዚህ ዙሪያ ማለት ነው። በእርግጥ ሁሉም ግብር ከፋይ ችግር አለበት ተብሎ አይደመደምም። በጣም ታማኝ ግብር ከፋዮች አሉ። ለዚህም ደግሞ እጅግ በጣም የተሻሉ የምንላቸው ወደ 26 ግብር ከፋዮች በ2013 በጀት ዓመት ሸልመናቸው ሽልማት ሰጥተናል። በጣም የተሻሉ የምንላቸው ከዛም ያለፈ ደግሞ የተሻሉ ግብር ከፋዮች አሉ። የለየላቸው ደግሞ ወደ ህገ ወጡ የሚያደሉ ደግሞ አሉ። እነዚህን ደግሞ ተከታትሎ ተጠያቂነት የማድረግ ስራዎችን ያው እየሰራን ነው። እንደ ግብር ከፋይ መሆናችን መጠን እኔ ከዛሬው ስልጠና ያገኘሁኝ በጣም ብዙ እንትን ነው። ከዚህ በፊትም እንደዚሁ ስጓጓና አስፈልገው ይህን አጋጣሚ ቢያገኝ ብዬ ሲያስብ የነበረው ስልጠና ነው ዛሬ ያገኘሁኝ። በተለይ ያው ሁሉ ጊዜ ይመሰገናል የምስራቅ አዲስ አበባ ግብር ከፋዮች ታማኝ ግብር ከፋዮች እንደሆኑ ነው ሁሉ ጊዜ የሚቀርበው እና ዛሬም ያንተ አስመልክቶ ነው የጠሩንና እዚህ በመገኘት በመጀመሪያ በጣም ነው ደስተኛም ሆኖ እኔ በተለይ በዚህ ያገኘሁት ትልቁ እንትን ሐሰተኛ ደረሰኝ ላይ በጣም ትልቅ ትምህርት ነው ያገኘሁት። ምን ያህል ሀገሪቱን ስጎዳ እንደነበረ ባለፉት ዓመታት ለብዙ ጊዜያት የገንዘብ ዝውውሩ ላይ ችግር እያመጣ እንደቆየ ነው ዛሬ የተረዳውኝ። ስለ እውነት እሱ ላይ ያልገመትኳቸው ነገሮችን ነው ያገኘሁኝ። ያ ማለት ለእኔ ለነጋታው ለድርጅትም ይሁን ለእኔም ትልቅ እውቀትን ያስገኘ ነው ብዬ ነው የምገምተው እና ጥሩ እንትን ነበረ፣ ስልጠና ነበር። እንደዚህ አይነት መድረኮች መጀመራቸው በሚኒስቴር መስሪያ ቤቱና በግብር ከፋዩ መካከል ያለውን ግልጽነት የበለጠ የሚያጠናክር መሆኑ በመድረኩ ተነስቷል። ምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ምን ጉዳዮች ላይ ትኩረት አድርጎ ቢሰራ የተሻለ ይሆናል የሚሉ አስተያየቶችን፣ ማሳሰቢያዎችን የምንቀበልበት ሰዓት ነው ማለት ነው። ስለዚህ ይሄንን መነሻ በማድረግ ሀሳብ ለምታቀርቡ ተሳታፊዎች እድል እሰጣለሁ። በዚሁ አጋጣሚ ግን እንደዚህ አይነት መድረኮች ሲፈጠሩ በጎጎኑም ከፍ አድርገን እናመሰግናለን። እንደ ታክስ አከፋፈል ሲስተም ቤታችን ቁጭ ብለን ግብር መክፈል የምንችልበት ሲስተም መዘርጋቱ በጣም የምንኮራበት የምንደሰትበት ነው። እስካሁን እኔ በጣም የሚያመሰግነው ቅርንጫፍ ጽህፈት ቤት ነው ምስራቅ። ስለ እውነት ነው እኔ በአጋጣሚ ከአንድ ሁለት ግብር የምንከፍልባቸው በሌላ ድርጅትም አይቻለው። በአገልግሎት አሰጣጣቸው እስከ ዛሬ ስጄ ደስታ የሚያገኝበት እንጂ ምሰላችበት ወይም ተናድጄ ወይ ተቆጥቼ የወጣሁበት ጊዜ የሌለበት አመስግኜ እንደውም የግብር ህግ በጣም እጅግ በጣም ሰፊ ነው፣ እንደ ውቅያኖስ ነው ስለሆነ ውስጡ ላይ ምን አለ ሰርኩላሮች አሉ። እነዛ ሰርኩላሮች በተጨማሪ ምን ላይ ዌብሳይቶች ላይ አታች ቢደረግ በፕሪንት አውትም ሆነ ለግብር ከፋው የሚደርስበት ነገር ቢኖር ለምን አዋጅ ማለት ድፍን ነው፣ እሱን ለማብራራት ደንብ ይወጣል። ከደንቡ በኋላ መመሪያዎች ይወጣሉ። መመሪያ ላይ ሊፈታው ያልቻለ ነገሮችን ምን ይደረጋል? ተጨማሪ ሰርኩላሮች ይሰራጫሉ። እነዛ ሰርኩላሮች የት ነው የሚቀመጡት? ግብር ሰብሳቢው መስሪያ ቤት ላይ የሆነ ዲፓርትመንት ላይ ተቀርቅረው ነው የሚቀሩት። ለግብር ከፋው ተደራሽ አይደሉም። እነዛ ተደራሽ ቢሆን አንደኛው ምንድነው ሞጁላር ስልጠና እየተሰጠ ነው ያለው። በቅርንጫፍ ጽህፈት ቤቱ የተጀመረው ሞጁላር ስልጠና እጅግ በጣም ጥሩ ነው፣ ሊበረታታ የሚገባ ነው። ሁሉም ግብር ከፋይ ይሄን የሞጁላር ስልጠና ሊያገኝ ይገባዋል። ግብርን በታማኝነት መክፈል ለሀገር እድገት ያለው ጠቀሜታ ለግብር ከፋዩም ሆነ ለማህበረሰቡ እያዝናና ማሳወቅ ሌላው የሚኒስቴር መስሪያ ቤቱ የትኩረት አቅጣጫ ነው። አሁን ገበያ ላይ 250 ብር ነው እኮ
ይኸውልሽ እነዚህ ሰዎች ይኸውልሽ የደረሰኝን አይነት እንጂ የገንዘብ አይነትን አይናቸው መለየት አይችልም። ስለምን ደረሰኝ ነው የምታወሩት? ይኸውልሽ ምን መሰለሽ ደረሰኝ ያልኩሽ ወይኔ ሰውየው ተመልሶ መጣልሽ። ስለ ደረሰኙ ምንነት ቀስ ብለሽ ጠይቂውሽ። ግብርን በመክፈል ሂደት ላይ የባለድርሻ አካሉ ፈቃደኝነትና ታማኝነት መሆን ከፍተኛ ሚና እንዳለው ይታመናል። እንግዲህ ኢትዮጵያ የምትጠብቀው ወይ እንደ ሌላ ሀገር ነዳጅ አይደለም ወይ ሌላ አይደለም። ገቢ ምንጯ ታክስ ነው። ከዛ ያለፈ እርዳታ ነው። እርዳታ ደግሞ አሁን ኢትዮጵያ ላይ ያሉት የተለያዩ እርዳታ ሰጪ አካላት የሚያደርጉት ጫና በዛ እየተፈተንን ያለ ነው። ስለዚህ ከዚህ ድህነት ልንወጣ የምንችለው ግብር ከፋዮቻችን በታማኝነት ግብራቸውን ሲከፍሉ ብቻ ነው። ስለዚህ ለመሰረተ ልማትም ይሁን ለህዝባዊ አገልግሎቶች ወይም ደግሞ ለህዝባዊ ኑሮ ወይም ለትምህርት ቤቶች፣ ለሆስፒታሎች፣ ለማንኛውም የልማት ስራዎች ሊውሉ የሚችለው ከታክስ የሚሰበሰብ ገቢ ነው። ስለዚህ ይህም በመገንዘብ አብዛኛው ግብር ከፋይ በዚህ ልክ እየከፈለ ያለ ግብር ከፋይ አለ። ሌሎቹ ግን ከዚህ ወጣ ያሉት ግን ወደዚህ ሲስተም ተመልሰው ግብራቸውን በመክፈላቸው አገራቸውን እንደለወጡ አስበው በዚህ ልክ ከችግርና ከድህነትም ልንወጣ የምንችለው ይሄ ሲሆን፣ መንግስትን ይሄን አሟላ ብለን ጥያቄ ምንጠይቀው እኛን ግዴታ ስንወጣ ወይም ደግሞ ግብራችንን ስንከፍል ነው። ያ ግብር ተመልሶ ለእኛ ምን ይሆናል? ሰርቪስ ይሰጣል ማለት ነው። አገልግሎት ይሰጣል። መንገድ ይሰራል፣ ትምህርት ቤት ይሰራል፣ ሆስፒታል ይሰራል። እንደነዚህ አይነት ነገሮችን ለማድረግ ተቋሙ እንደ ተቋም ሰፋፊ ስራዎችን እየሰራ ነው ያለው። ግብር ከፋዩም አብዛኛው በፊት በነበረው ሂደት አይደለም ያለው። ከጊዜ ወደ ጊዜ ግብር ከፋዩ እየተሻሻለ እየመጣ ነው ያለው። ጥቂት የሚባሉ ደግሞ ወጣ ያሉትን እነሱንም አስተካክለን ወደ ሲስተሙ እንዲገቡ ነው ማድረግ የሚቻለው። እኛ ሁሉም ቦታ ላይ መድረስ አንችልም። በግብር ከፋይ በኩል ደግሞ በርካታ ግብር ከፋዮች ሳያውቁ ግብር የሚያጨበረብሩ አሉ። ይሄ ግንዛቤ ጥረት ማለት ነው። የግብር ጠቀሜታን ሳያውቁ ወይም ደግሞ አጠቃላይ በግብር ሕግ ዙራ ክፍተት የእውቀት ክፍተት ስላለባቸው ሕጉን አክብሮ በአግባቡ ያለመክፈል ችግር አለ። ይሄን ችግር ያለበትንና ሆን ብሎ ግብር የሚያጨበረብሮ ክፍተት እውቀት ችግር ሳይኖርበት የሆነ ጥቅም ለማግኘት ተሳስቶ ሳይሆን የሆነ ጥቅም ለማግኘት የሚያደርገውን ግብር ከፋይ እኩል ማየት ተገቢ አይደለም። ስለዚህ ይሄን የመለየት የማስተማር ስራ ሁሉ ሰው አንድ አይደለም። ለእኛም እንደሚሰጡን ስልጠና ለእነሱም ተገቢ ነው ብለን የምናምነው አለ። በተለይ ብዙ ጊዜ እውቀት ብቻ አይደለም ስራን የሚሰራው፣ ዲሲፕሊን ለስራው መገዛትም አስፈላጊ ነው እና እነኛ ሁሉ ኤክስፔክት እናደርጋለን። ግን እኔ ባየሁት ኦብዘርቭ ባረኩት ነገር ሰማ እየመጡ ነው፣ ጥሩ ነገሮች እያየን ነው ያለ ነው። ዛሬ ይሄ አጀንዳ ምንድኖረው ለመሆኑ ብዙ ጊዜ ኦዲት በምናደርግበት ጊዜ ከፍተኛ ቅሬታ ይነሳል። በዚህ ዙሪያ እንዴት እለያለሁ እኔ አላቅም፣ እናንተ ከመለየታችሁ በፊት የፈጸምኩት ነው እያለ ቅሬታ ያቀርባል። ይሄ ቅሬታ መቀጠል የለበትም። እኛም እንደ ግብር ከፋይ ሆነን ደግሞ ግብር ከፋዩን ቅሬታ መስማት አለብን። ሶ አንዱም በዚህ ዙሪያ ምን እየሆነ እንደሆነ እንዲያውቅ ራሱን እንዲጠብቅ ነው። አሁን ዛሬ ምንነቱና እንዴት መከላከል እንደሚቻል የተወሰነ ለማስተማር ጥረት የተደረገው ማለት ነው። በዘመናዊ ቴክኖሎጂ በመጠቀም ግብር መክፈል ስላለው ጠቀሜታ በምስራቅ አዲስ አበባ ቅርንጫፍ ጽሕፈት ቤት በዘጠኝ ወር አፈጻጸሙ ያገኘውን ስኬት በምክክር መድረኩ ቀርቧል። ሂደቱ በጣም ጥሩ ነው፣ ይበል የሚባልም ነው፣ ጥሩ ነገርም የተገኘበት ነው። እርስ በርስ በምናረጋቸው ውይይቶች የምንወስደው ነገር ብዙ ስለሆነ ማለት ነው። በተረፈ ሌላኛው የኢታክስን በተመለከተ ኢታክስ አሁን ላይፋችንን አቀልሎልናል ማለት ይቻላል። ኤቭሪ ነገር ጊዜህን ይቆጥባል። የምትሰራቸውን ነገሮች ቢሮ ሆነ ነው የምትሰራው። ስለዚህ ለሁለታችንም አንደኛ የእነሱ የሰው ኃይል ሪሶርስን ይቆጥብላቸዋል፣ ቴክኒካል አሲስት ብቻ ነው የሚያደርጉን። ሁለተኛው ደግሞ ለእኛ ጊዜያችንን በራሳችን ሰዓት አጀስት አድርገን እንድንሰራው የተሻለ ሁኔታ ፈጥሯል ማለት ነው። ክፍያውም በዚህ መልክ መዘመን አለበት ከዚህ በኋላ። ኢፋይሊንግ እና ኦንላይን ፔመንት የሚፈጽሙ ግብር ከፋዮች ዛሬ ላይ ያሉት የጨመረ ነው፣ እየተሻሻለ ይመጣል። ያንን ነው መሰረት የማድረገው እና ግብር ከፋዩ
ስልጣና አለ በሚባልበት ሰዓት የሚመለከተው ሰው በተለይ ደግሞ ባለቤቶች አፍተር ኦል ምንድነው ሁሉም ነገር ችግር ሲመጣ የችግሩ ተቋዳሽ የሚሆነው ማን ነው ባለቤት ነው ባለቤት ስለሆነ እነዚህ ነገሮችን ትኩረት ሰጥቶ ራሱ ስልጣናውን ቢወስድ እሱ ደግሞ ካልሆነ ደግሞ የሚመለከተው ሙያተኛ ስልጣና እንዲወስድ ማድረግ ሰራተኛ ይለቅበት ይችላል ገቢዎች እያስከፈለ አይደለም ይሄ ስልጣና እየሰጣ ያለው በነፃ ነው ግብር እየሰበሰበ ስለሆነ የተሻለ ግብር ለመሰብሰብ ስለሚፈልግ ስልጣና የሚፈልግ ሰውን ሁላ ምንድነው የሚያደርገው በነፃ ነው የሚያሰለጥነው ስለዚህ እኔ ሂሳብ ሰራተኛ እንቀይር ያለው ወይ ለዚህ ኃላፊነት አሳይን ያደረኩት ያስቀመጥኩት ሰው በሞት ሊለይ ይችላል በጡረታ ሊወጣ ይችላል ስራ ሊለቅ ይችላል ሲለቅ አዲስ ነው የሚተካው ሰው አሰልጥኖልኝ ብሎ ቢያመጣ መሰልጠን ይችላል ገቢ አፈጻጸማችን ከጊዜ ወደ ጊዜ እድገት እያሳየ ነው ያለው በተለይ የገቢ አፈጻጸሙ አምና ከሰበሰብነው አፈጻጸም አንፃር ሲታይ የ1.3 ቢሊዮን ወይም የ51% እድገት አለ የዚህ በጀት አመት አፈጻጸማችን ወደ 2.3 ቢሊዮን ነው የፈጸምነው ወደ 2.9 ቢሊዮን ነው ወደ 122% አካባቢ ነው ስለዚህ ከጊዜ ወደ ጊዜ ከግብር ከፋዩ ጋር የምናረጋቸው ዋቶች ለውጥ እያመጡ እያንዳንዱ ግብር ከፋይ ጠብቆ ከወንጀል መከላከል አይቻልም ግንዛቤ ተቀየረ ግብር ከፋይ ራሱ ያከብራል ተብሎ ስለሚወሰድ ግንዛቤ ማስጨበስ ራይ ይሰራል ግን ደግሞ ሁሉም አንድ አይነት ስለማይሆኑ ህግ የማያከብሩትን ደግሞ ባለው አሰራር መሰረት ህግ እንዲያከብሩ የማድረግ ወደ ተጠያቂነት የማስከተል ግብሩ የተሰወራውን ግብር ለይቶ የማስከፈል ስራ ተጠናክሮ የሚቀጥል ነው ማለት ነው አሰጣጣቸው ላይ የተሻለ ነገር አለ የሚቀርም ነገር አለ እነዛን ግን ግዜ በመስጠት ለከ አሁን የተደረገውን አይነት የጽኞ ራፈጻጸም ከዚህ ቀደም ይደረጋል እንዴ አይደረግ ይሄን ይሃል ሰርቻለሁ እዚህ ጋር ደርሻለሁ ተብሎ ለግብር ከፋይ እኮ አይነገርም የሚደረግ የነበረ ለማን ነው ለስታፎቹ ነው ስታፍም ደግሞ ይሄ ታርጌት መጥቶልሃል ነው ይሄን ፈጽም ነው ግብር ከፋይ ወጥ ይያቀያለው የሚመለስ የለም ስለዚህ ጅማሩ የተሻለ ነው ነገ ከነገ ወዲያ ደግሞ ፕላትፎርሙ አሁን የኢ ሲስተሙ ሄዳችሁ ገብታችሁ ብትመለከቱት በጣም ብዙ ፕላትፎርም ነው ያለው የመጨረሻው እስከ ክሊራንስ ኦንላይን ማግኔት ደረጃ ነው እዛ ደረጃ ላይ እንዲደርስ የአይቲ ዲፓርትመንቱ በከፍታ ቢሰራ የተሻለ ነው የሚለምነት ነው ያለኝ እንደ ዜጋ ኮራ ብለን በአገራችን ለማልማትም ለመነገድም ለመማርም ለሁሉ ለማንኛውም ጉዳይ አገር ስለሚቀድም ለአገር ተብሎ የሚከፈል ነገር መሆኑን ሰው ወዶት እንዲያደርግ ያስተሳሰብ ለውጥ እንዲመጣ መስራት ይኖርበታል እንደዚህ የተሳሰረ ሲሆን ነው ለሀገር እድገትና ልማት ወሳኝ የሆኑ መሰረተ ልማቶችን ለመገንባትና ህብረተሰቡን በዘላቂ ተጠቃሚ ለማድረግ የግብር ሚና ወሳኝ ነውና ግብር ከፋዩ ግብሩን በታማኝነትና በወቅቱ ሊከፍል ይገባዋል። ተመልካቾቻችን ክራስ ለራስ ፕሮግራማችን አሁንም እንደቀጠለ ነው አሁን ደግሞ በተከታይነት ወደ እናንተ ወደ ተመልካቾቻችን የምናደርሰው በገቢዎች ሚኒስቴር እንዳጠቃላይ የሚተገበሩ የተለያዩ መመሪያዎች እንዴት ነው የሚወጡት እንዴት ነው የሚሻሻሉት እና ሌሎች ጉዳዮችን እያነሳን ቆይታ እናደርጋለን ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን እዚህ ለዚህ ጉዳይ የሆነን ዘንድ አንድ እንግዳ አገብዘናል እንግዳችን አቶ አበረ አስፋው ይባላሉ በገቢዎች ሚኒስቴር የህግ አገልግሎት ዳይሬክተር ናቸው እንኳን በሰላም መጡ አቶ አበረ አመሰግናለሁ በጣም ሰላም ቆያችሁ እሺ እንግዲህ በገቢዎች ሚኒስቴር የሚተገበሩ መመሪያዎችን ስናስብ እንግዲህ በቁጥር በጣም በርካታ ሊሆኑ ይችላሉ ብዬ አስባለሁና እንደው በቁጥር ማወቅ የሚቻልም ከሆነ እንዲሁም በምን ያህል ደረጃ ነው መመሪያዎች ያሉት የሚለውን ነገር እንደ መነሻ ብናደርግና እነዚህ መመሪያዎች ሲዘጋጁ ምንን መሰረት አድርገው ነው ወይም ደግሞ ያሉትን ለማሻሻል ሲታሰብ ምንን መሰረት አድርገው ነው የሚሰሩት የሚለውን ቀዳሚ ጥያቄያችን እናድርግ። እሺ አመሰግናለሁ። እንግዲህ በገቢዎች ሚኒስቴር ምናልባት በሀገሪቱ በጣም በርካታ መመሪያዎችን ከሚያወጣ ተቋም ውስጥ የሚመደብ ነው። ያው እንደምታውቁት ገቢ የሚሰበሰብበት ተቋም ነው። በጣም በርካታ የሆኑ የታክስ አይነቶች አሉ። የኢንካም ታክስ፣ ተርኖቨር ታክስ፣ ታክ ታክስ፣ ኤክሳይዝ ታክስ የመሳሰሉ ነገሮች። እነዚህ ሁሉ አዋጆች በተለያየ መልክ በአፈጻጸም ረገድ መመሪያ መስሪያ ቤቱ እንዲያወጣ የሚያስገድዱ
በግልጽ የሚያስቀምጡ ናቸው። እነሱ ተከትሎ በጣም በርካታ መመሪያ በስራ ላይ የሚውሉበት ሁኔታ እና ያለው ምናልባት አሁን ባለፈው ስድስት ወር በፊት ወደ 170 መመሪያዎች አካባቢ እንዳሉ አይተናል። እንግዲህ መመሪያዎቹ መጀመሪያ በሚወጡት በአዋጅ በተሰጠ ስልጣን ነው። የህዝብ ተወካዮች ምክር ቤት ብዙ ጊዜ መመሪያዎችን ለመንግስት ተቋማት ማውጣት እንደሚችሉ በአዋጁ ይደነግጋሉ። እሱ ተከትሎ የሚወጣ ነው። የመጀመሪያ መመሪያ ማውጣት ስራ በጣም አሳታፊ መሆን በሆነ መልኩ መውጣት መቻል አለበት። የማሻሻል ስራዎችን በየጊዜው ካለው እድገት አኳያ አንዴ የወጣ መመሪያ በሌላ ጊዜ ስታግናንት የሚሆንበት ወይም ደግሞ ለአፈጻጸም ችግር የሚሆንበት አዳዲስ ለውጦች ሲመጡ እነሱ የሚሻሻሉባቸው አሰራሮች አሉ። በዚህ መንገድ አዳዲስ መመሪያዎችን ማውጣት አዝዌል ደግሞ መመሪያዎችን እንደ ጊዜው እንደ ሁኔታው እንዳለው መረዳት እንደ እውቀቱ መመሪያው ከዋጁ ጋር መጣረስ ወይም ደግሞ ክፍተት በሚኖርበት ጊዜ ክፍተቱን ለመሙላት መመሪያዎች የሚሻሻሉበት ሁኔታ አለ። በብዛትም ይሄ ስራ በክፍላችን የሚካሄድ ነው። መመሪያዎችን እንዲወጡላቸው የሚጠይቁ የስራ ክፍሎች አሉ። በጣም በርካታ የስራ ክፍሎች ናቸው ያሉት። ከክፍሎቹ የመመሪያውን ማውጣት አስፈላጊነት ዝርዝር የሆኑ ዚሮ ድራፍት ብለን የምንጠራውን ያቀርባሉ። ይሄ ዚሮ ድራፍት መመሪያ ጥያቄ ከክፍሎቹ ከገቢዎች ሚኒስቴር የተለያዩ ክፍሎች በሚቀርብበት ጊዜ የህግ አገልግሎት ክፍል ውስጥ ስራ ሀ ተብሎ የሚጀመርበት ሁኔታ ነው ያለው። የማሻሻል ጥያቄም በአፈጻጸም ደረጃ የሚፈጠሩ ክፍተቶች ካሉ መመሪያው ስታግናንት በሚሆንበት ሰዓት መመሪያው እንዲሻሻል ከአዋጁ ጋር የመጣረስ ነገር ካለው ኤፊሽንሲን ወይም ቀልጣፋነትን የሚያስቸግር ከሆነ እንዲሻሻል ዲማንድ የሚያደርጉ ወይም እንዲሻሻል የሚያስፈልግበት ጊዜ አለ። እንደዚሁም እነዚያ መመሪያዎች በየጊዜው እያሻሻሉ መሄድ የተለመደ ስራ ነው። ግን እነዚህ አሁን ያልኳቸው መመሪያዎች በስራ ክፍሉ መጀመሪያ ስራ አዋጅ እንደወጣ መመሪያዎቹ በተወሰነ ጊዜ ውስጥ በሶስት ወር ጊዜ ውስጥ እንዳስፈላጊነቱ እና በግልጽ በተቀመጠ ጊዜ ውስጥ በሶስት ወር ጊዜ ውስጥ በግልጽ ካልተቀመጠ በተገቢ ጊዜ ውስጥ መመሪያ ካልወጣ መፈጸምም አይቻልም። በአዋጁ ጠቅላላ ነገሮች ስለሆኑ መመሪያው ካልወጣ በጊዜው አጠቃላይ የገቢ ማሰባሰብ ስራውን ማሳለጥ የማይቻል ስለሆነ መመሪያዎቹን በጊዜ ወይም በህግ በተገለጠው ጊዜ ማውጣት አስፈላጊ የሚሆንበት ሁኔታ አለና የመመሪያዎቹ አወጣጥ መነሻ ጥያቄ ከዚህ የሚመነጭ ነው። መመሪያዎቹን እና እንደዚህ ሰርኩላሮችም እንደው መመሪያዎቹ በተለይ ከመውጣታቸው በፊት ግብር ከፋዩን የማሳተፍ የግብር ከፋዩን ሀሳብ ከማካተት አንጻር እንዴት አሰራሩ ምን ይመስላል? በምን ያህል ደረጃ ነው ግብር ከፋዩን የሚያሳትፈው? የመመሪያ ሲወጣ ቅድም እንዳልኩት መጀመሪያ ዚሮ ድራፍት ወይም የመመሪያ ጥያቄ ሲወጣ በህግ አገልግሎት ክፍሉ ድራፍት ይዘጋጃል። የፎርማል የሆነ ቅርጽ ይይዛል። የተጠየቀው ጥያቄ የህግ መሰረቱ ሊወጣ የሚችልበት አላማ ምንድነው የሚለው ነገር፣ ከዚያ ድራፍት የሚባል የሆነ ረቂቅ ይዘጋጅና የመጀመሪያው እርምጃ በዚህ በተዘጋጀው ረቂቅ ላይ የጽሁፍ አስተያየት እንዲሰጥ ለስቴክ ሆልደሮች በስፋት የሚሰጥበት አለ። ለስራ ክፍሎች ተመልሶ የሚሰጥበት ሁኔታ አለ። ለህዝብ እስካሁን ድረስ ያደረስነው ነገር የለም። በዌብሳይት ይሄ አስተዳደር ስነስርዓት ህጉ በዌብሳይት ሰጣችሁ ህዝቡ በኢንዲቪጁዋል ካፓሲቲውም አስተያየት እንዲሰጥ መደረግ እንዳለበት ይደነጋል። እሱ በጣም ቲዲየስ ስለሆነ የተጀመረ አይደለም፣ ግን ለባለድርሻ አካላት ለንግዱ ማህበረሰብ ይላካል። እዚያ ላይ አስተያየቶች በጽሁፍ እንዲመጡ ከተደረገ በኋላ ያን ጽሁፍ በተገቢ መንገድ አይቶ ከረቂቁ አንጻር በተገቢ መንገድ መዝኖ የሚካተተውን የማካተት የማይካተተውን የማይካተትበት ምክንያት በመግለጽ የአሁንም የተሻሻለ ረቂቅ እንዲወጣ ይደረጋል። ይሄ ረቂቅ እንዲወጣ ከተደረገ በኋላ የመጀመሪያው ስቴፕ ምንድን ነው? የባለድርሻ አካላት ውይይት ማካሄድ ነው። በጠቅላላ ሲንሱ ላይ በአጠቃላይ ከአዋጁ ጋር እየተነጻጸረ ምን ያህል የተዋጣለት ነው፣ ምን ያህል ግልጽ ነው፣ ምን ያህል አላማውን ያሳካል የሚለውን ባለድርሻ አካላት በተለይ በእኛ ሀገር በብዛት በዚህ መመሪያ ስናወጣ የምናሳትፋቸው የተፈቀደላቸው የአካውንቲንግ ባለሙያዎች ማህበር፣ የኦዲት ባለሙያዎች ማህበር፣ በግለሰብ ደረጃ ያሉ ኦዲተሮች፣ የንግድ ማህበረሰብ አባላት፣ የአዲስ አበባም የፌዴራሉ ንግድ ማህበረሰብ አባላት፣ አስፈላጊ የሆኑ የሚታወቁ አስተዋጽኦ ሊኖራቸው የሚገቡ እንግዶች፣ ባለሀብቶች፣ የመንግስት ሴክተር ንግድ ማህበረሰቡ በተለይ ንግድ ባንካ ላይ እንደዚህ አይነት ሰዎችን በራንደምሊ ተጠርተው በዚያ ረቂቅ ላይ የጋራ ውይይት የሚደረግበት ሁኔታ አለ።
በቀረበው የቀረበውን የጽሁፍ አስተያየት ያካተትንበትን ያላካተትንበት ምክንያቶቹ እና የሚጨመር ነገር ካለ ደግሞ በዲያሎግ በደንብ በሰፊው የሚካሄድበት ሁኔታ አለ። ይህንን ከያዝን በኋላ የመጨረሻ ረቂቅ ተዘጋጅቶ ለሚያጸድቀው አካል የሚዘጋጅበት ሁኔታ ነው ያለው። ምናልባት መመሪያዎች ከወጡ በኋላ ግብር ከፋዮች የሚሆኑ ሰራተኞቹ በደንብ እንዲያውቁት የማድረግ አውቀው ደግሞ እንዲተገብሩት ከማድረግ አንጻር ምን አይነት ስራዎች ናቸው እየተሰሩ ያሉት? በዚህ ሂደት የሚያጋጥሙ ችግሮች ምናልባት መመሪያውን በአግባቡ ካለመረዳት በግብር ከፋዩ በኩል ሊሆን ይችላል፣ በሰራተኞቻቸው በኩል ሊሆን ይችላል። በተጨባጭ ያጋጠሟቸው ችግሮች አሉ ወይ? ምናልባት ግብር ከፋዩን እንግዲህ መመሪያውን ሳያውቅ የሚጥሳቸው ነገሮችም ካሉ ወደ ቅጣት የመግባት ወይንስ በምን መልኩ ነው እናንተ ያን እያስተካከላችሁ ያላችሁ? ህጉ የሚያስገድደው ነገር አለ። እያንዳንዱ መመሪያ ለሴክተር መስሪያ ቤቶች፣ ለዜጋው በተቻለ መጠን በዌብሳይት ለእያንዳንዱ ሴክተር ማድረስ በኮፒ ሰርቪስ ማድረግ ያስፈልጋል ይላል። አሁን እንግዲህ የኢንተርኔት ኢሜይል፣ ይሄ የመሳሰሉ ነገር እየተካው ስለሆነ ያንን በሀርድ ኮፒ የማስተላለፍ ነገር ያን ዩዥዋሊ የሚከናወን አይደለም። ከናወን ግን አለበት። ብዙ ጊዜ ያንን አክሰስ የማያደርግ ሰው አውቆ ተረድቶ በአግባቡ መብቱንም ክሌም እንዲያደርግ ያልተገባም እንዳይጠይቅ የማድረጉን ነገር መከላከል ይቻላል። በመንግስት በእኛ በገቢዎች ሰራተኞች የስራ ኃላፊዎች አካባቢ ያለው ነገር ሄሬንዲዜር ያው ጥያቄዎች ይነሳሉ። የአፈጻጸም ልዩነቶች አሉ። የግንዛቤ ችግር አለ። የሎጂክም ጉዳይ መመሪያውን ያወጣው ሰውና መመሪያውን የተገብረው ሰው አንድና እንዳይመጣም በአውድ የማብራሪያ ጥያቄዎች ይነሳሉ። ማብራሪያ ይሰጣል። ማብራሪያው እንዲህ ህጉ የተወጣው በዚህ አይነት መንገድ በዚህ አውድ እንዲፈጸም ነው የተባለ በጣም በርካታ ማብራሪያ ጥያቄዎች ይሳሉ። በሱ መሰረት የሚሸፈናለ ግን አይቻልም እንጂ የገቢው ሰራተኛ ብዙ ነው። ጉምሩክን ጨምሮ ወደ 15000 ሰራተኛ አለ። ይህንን እያንዳንዱ መመሪያ በወጣ ቁጥር የማሰልጠን ነገር በራሱ ስራ ስለሚሆን የስራ ኃላፊዎችን በደንብ እንዲያውቁት አድርጎ የስራ ኃላፊዎቹ በኩል ደግሞ በአግባቡ እንዲፈጸም ከአዋጁ ከደንቡ በተቃረነ መልኩ እንዳይፈጸም የተለያየ ክትትል ይደረጋል። ማብራሪያዎች ይሰጣሉ። በዚህ አይነት መንገድ ነው የሚፈጸመው። ምናልባት መመሪያዎቹ ሲተገበሩ እንግዲህ የንግዱን ማህበረሰብ የሚያበረታቱን እንዲሆኑ እንዲሁም የሚደግፉ እንዲሆኑ በተቃራኒው ከመሆን ይልቅ የሚያበረታቱ እንዲሆኑ ምን እየተሰራ ነው? በተለይ ታክስ አስተዳደር አዋጅ ቁጥር 983 2008 መግቢያው ላይ ምን ይላል? ሶስት ነገሮች አስቀምጧል። የታክስ አስተዳደር ህጎች የሚመሩበት አዋጅ ነው ይህ አዋጅ እና የታክስ አስተዳደር ውጤታማ፣ ቀልጣፋ፣ ተገማች እንዲሆን ማድረግ ያስፈልጋል ይላል እና የታክስ አስተዳደሩ የታክስ ህጎችን ተከትሎ የሚወጣ መመሪያ በተቻለ መጠን ከአዋጁ ጋር እንዳይቃረን የማድረግ ለአፈጻጸም ችግር እንዳይፈጠር የማድረግ ዜጋው ቀለል ብሎት እንዲረዳው የማድረግ ስራ፣ በዚያ መሰረት ግዴታውን አውቆ ቶሎ እንዲከፍል የማድረግ ስራ ይሰራል። ይህንን ማድረግ በተቻለ መጠን ታክስ ከፋዩ የሚሰማው ውሳኔ የሚወሰንበት ውሳኔ የሚገምተው በሚሆንበት ሰዓት ታክስ ከፋዩ በፈቃደኝነት ታክሱን እየከፈለ እንዲሄድ ያበረታታል። በአንጻሩ የታክስ አስተዳደሩ የውሳኔ አሰጣጥ የማይገመት ከሆነ የፍትሐዊነት ካለው ያልተፈለገ ጫና የሚፈጥር ከሆነ የታክስ ዲዝኑን የሚያበረታታ አይሆንም እና የዚሁ ይኸው ታክስ አስተዳደር አዋጁ እዚህ አካባቢ ያሉ ጉዳዮች በጣም ትልቅ ጥልቀት ተሰጥቷቸው በጥንቃቄ በተሻለ የስነ ምግባር ደረጃ ሊሰሩ እንደሚገቡ ጥረት ይደረጋል። ስልጠናዎችም ይሰጣሉ። በመመሪያዎቹ ላይም የተለያዩ ማብራሪያዎች ይደረጋሉ። የሆነ እንቅፋት የሆኑ መመሪያዎች እንዲሻሻሉ ይደረጋሉ። በተቻለ መጠን ታክስ ከፋዩ የተመቸ አስተዳደር የታክስ አስተዳደር እንዲኖር የማድረግ ስራ ይሰራል። በአንጻሩ ያው ታክስ ከፋዩም ከችግሮቹ ነፃ አይደለም። ህጎቹ ግልጽ ቢሆኑም፣ ህጎቹ በጣም የማያሻሙ ቢሆኑም ታክስ የመቀነስ አቮይድ እንግዲህ አቮይዳንስ ነው ታክስን የመቀነስ የታክስ ዕዳን የመቀነስ በተለያየ መልክ መሰወር የመሳሰሉ ድርጊት የሚገቡ አሉ። እነሱም ደግሞ እንደዚያ በሚሆንበት ጊዜ የክፍሎቹ የኢንቨስቲጌሽን ኦዲት የሚባል አለ፣ የታክስ ማጭበርበር ምርመራ። እነሱ ምርመራዎችን እያከናወኑ በፍርድ ቤት ሄደው በወንጀል የሚጠየቁበት እና ከዚያ ሌላው የሚማርበት የማድረግ ስራ ይሰራል እና በተቻለ መጠን ይህንን ችግር በፈታነው ቁጥር ያው አንዲት ሀገር ከዜጎቿ የምትፈልገውን ገቢ አግኝታ የማህበረሰቡን እድገት ወይም ጠቅላላ የሁላችንም እድገት ለማፋጠን የሚያስችል በጀት ጀነሬት ማድረግ ይቻላል። ኤፍ የታክስ አስተዳደሩ ስራ ውጤታማ፣ ቀልጣፋ፣ ፍትሐዊ እና ሆን ብለው የታክስ ግዴታን ለማለፍ የሚያጭበረብሩ የሚሰውሩ እንዳያመልጡ የሚያስችል ኢንቫይሮንመንት ከተፈጠረ
የሚደረገው ይሄ ነው። ለሰርኩላሮች የተወሰኑ ነገሮች እናንሳ። ምንድናቸው ሰርኩላሮች ምንላቸው? ከዚህ ቀደም የነበረበት አሰራር እንዲሁም አሁን ላይ ደግሞ በሚኒስቴር መስሪያ ቤቱ እንዴት ነው የተሰራበት ያለው? ሰርኩላር የሚለው የእንግሊዝኛ ቃል ነው። ያው በልማድ ቀላጢ የምንለው ነው። በባለስልጣኖች ወይም በሚኒስትሮች ወይም በሆነ ስራ ክፍል የሚጻፍ ነው። በኃላፊዎች የሚጻፍ ነው። ጥያቄዎች በተለያየ መልክ ሲቀርቡ ለዚያ በዚህ አይነት መንገድ ይፈጸምለት ተብሎ የሚጻፍ በጣም በርካታ ሰርኩላር የሚባል አለ በእኛ መስሪያ ቤት እና ይሄ ሰርኩላር በህግ ፍልስፍና አኳያ ሲታይ እዚህ ገባ የሚባል ቦታ የለውም። ህግ አዋጅ ነው። ኮታንኮት ህገ መንግስት እንትን ከአዋጅ ቀጥሎ ደንብ ነው። ህግ አውጪው አካል በፓርላማ የሚወጣ ህግ ነው። ደንብም በሚኒስትሮች ምክር ቤት የሚወጣ ነው። መብቶችም ግዴታዎችም ጥቅሞችም በዚህ በነጋሪት ጋዜጣ በሚወጣ ህግ ነው የሚደነገጉት። የሰዎችም የዜጎችም ግዴታ የመስሪያ ቤቱም ስልጣን የተቋማት የመንግስት ባለስልጣናት ተቋም መብትም የሚደነገገው በዚያ ነው። ከዛ በኋላ ይህንን መመሪያ ይህንን አዋጅ ለማስፈጸም የመጨረሻው ህግ ዳይሬክቲቭ የምንለው ወይም መመሪያ ነው። እነዚህ ሰርኩላሮች ከዚህ ውጭ ነው የሚጻፉት እና በጣም በርካታ ናቸው። በቁጥር ለይተናቸው አለ ወደ 1500 ምናምን አካባቢ ከ90 ምናምን ጀምሮ እስካሁን ያሉትን ሰብሰበ ናቸው። በጣም በርካታ የሆነ ለአስተዳደር የተለያየ አፈጻጸም ውጤትን የሚያመጡ ስለሆነ ፍትሐዊም ስላልሆነ ዩኒፎርምሊ ተግባራዊ ልታደርገው አትችልም። ሲጀምር ህጉንም የሚገዳደር የመንግስትን ገቢ በአግባቡ በአዋጁ መሰረት ከመሰብሰብ አኳያ የሚገዳደር ለአድሎም ክፍተት ያለው ለመልካም አስተዳደር ለሚባለው ማለት ክፍተት ያለው በመሆኑ እነዚህ ሰርኩላሮች በማናቸውም ባለስልጣን ይጻፉ ተፈጻሚነት እንዳይኖራቸው መስሪያ ቤቱ ስምምነት ደርሰዋል። ተሰብስበዋልም በጥራዝ መልክ ተቀምጠው ለምርምር እና ለሪሰርች እንዲውሉ የምናደርግበት ሁኔታ እንዲመቻች ተደርጓል። ባልተደነገገ ህግ መስራት ምን ያህል የአስተዳደር ችግር ሊያመጣ እንደሚችል በሚያሳይ መልኩ ሊጠቀምባቸው ከሚችሉ በስተቀር እኛ ተግባራዊ እንዲሆኑ የማናደርጋቸው ናቸው። ሰርኩላር ላይ እንደዚህ ተጽፎልን፣ ገቢዎች ሚኒስቴር ተጽፎልን፣ እዚህ በተለያየ ጊዜ የነበሩ ባለስልጣኖች ጽፈውልን እንደዚህ ተሰጥቶን የሚሉ ነገሮች አሉ። እነዚያ ብዙ ጊዜ ባያዝ ያላቸው ለአንዱን ሰው ለመጥቀም አንዱ ሰው ለመጉዳት እና ፍትሐዊነትን የማያነግ ስለሆነ ጥቅም ላይ የሚውሉን እንዳልሆነ ታውቆ በዚያው ራስን ማስተካከል የሚገባ መሆኑን ነው ማረጋገጥ የምፈልገው። በጣም እናመሰግናለን ስለነበረን ቆይታ። አመሰግናለሁ።